ጠናስተልኝ እንደምንዋላችሁ እንደምንአላችሁ ባላችሁበት ቦታ ሰላምታዬ ይድረሳችሁ ለማታውቁኝ ስሜ ድባባ ተስፋ ይባላል የሆፕ ቤተሰብ አባል ነኝ ለብዙ ጊዜ የምችለው ነገር ጣልጣል ያደረኩ ነው ስካሁን የኔ እምነት ሰው ልጅ በመዋጮ ነው የሚኖረው የሚል እምነት አለ መነሻዬ ሁሉም ሰው መዋጮ ስናዋጣ ነው የምንሆነው በእውቀታችን በጉልበታችን በአስተዋይነታችን በገንዘባችን በብዙ ነገሮቻችን ሰው ልጅ በዓለም ላይ ተፍ ተፍ እያለ በአቅምቲው መዋጮ እያዋጣ የተሳለጠ ህይወት እንድንኖር የሚያደርግ እምነትና ግንዛቤ አለ ለምን የምንለብሰው ልብስ የምንበላው ምግብ የምንጠቀመው እቃ በሙሉ የተለያየ ከተለያየ ዓለም ሰው መዋጮ እያዋጣ ነው ማለት ነው እና በዚህ እንትን እላለሁ ዛሬ ለዛሬ የተመረጠው አርስት Enlightenment and its implication የሚል እንግዲህ ይሄ ቶፒክ ብዙ ጊዜ በኢትዮጵያውያን መካከል ምክክር ሲደረግበት ሰምቻለሁ አቀመኔ ምናልባት አምልጦኝ ሊሆን ይችላል ግን አስፈላጊ ነው ብዬ ስላመንኩ እስኪ ዛሬ ትንሽ ደሞ ጫር ማደርጋት ነገር በጥሞና አዳምጡ አሰላስሉ አገናዝቡ ከዛ ያልገባ ነገር ደሞ እስኪ አስረዳን ይሄ ነገር ፍልቅቅ ቅስር አድርገ አስረዳን ባሉና እንወያይበት ለመጀመሪያ ክል እኔ አንድ ነገር ለማሰልጠንም ለማስገንዘብም ትሬኒንግ ባሉት ኮች ባሉት ሌክቸር ባሉት ምን ባሉት የማደርጎ የመጀመሪያ ስራዬ አንድን ጽንሰ ሐሳብ ቀስር አድርጎ ፍልጥ አድርጎ ለሰው ማስረዳት ይመለንተናል መመሪያዬ ነው ይሄ መመሪያዬ ደግሞ በከኔ በፊት የኖረ ብዙ ዘመን በፊት ቮልቴር የሚባል ሰው if you want to converse with me define your terms ይላል ይሄ በጣም አስፈላጊ ለምን ስለምን እንደምታነጋግረኝ ስለምን ከኔ ጋር ኮሙኒኬት የምታደርገው ነገር ቀስረ ፍልቅቅ አድርገ አስረዳኝ ጽንሳሳቡ ይላል እዚሁስ ብዙ አሰልጣኞች አስተማሪዎች የተለያየ ሙያ ያላችሁ ሰዎች አላችሁ ሁሉም ቦታ ሁላችንም አስተማሪዎች ነን ለልጆቻችን ይሁን ለቤተሰቦቻችን ይሁን በስራ ቦታ ይሁን በተለያየ ቦታ ሐሳብ ስንጋራ ነው የምንለው ይሄ እንግዲህ መማማር ማለት ማስተማር ትምህርት ቤት ቆሞ ብቻ ሌክቸር መስጠት አይደለም እና ሁሉ ጊዜ ስንማማር ነው የምንኖረው እና ለዚህ ነው ማዋጮም ከተለያየ አንጻር እውቀታችንን ግንዛቤያችንን እየተለዋወጥ ነው የምንኖረው ከጓደኛም ጋር ቢሆን በዚህ መሰረት ነው እውቀት የምናዳብረው ችሎታ ግንዛቤ የምናዳብረው እና ለመጀመሪያ ክል ይሄ ጽንሰ ሐሳብ enlightenment የሚለው ወደ 7 ዲክሽነሪ አለኝ እዚሁ ከፊት ያለ አንደኛው ኦሮምኛ እንግሊዘኛ አማርኛ ነው ሌላው እንደዚሁ ትግርኛ እንግሊዘኛ ትግርኛ አፋርኛ እንግሊዘኛ ፈረንሳይኛ ሌላም እንግሊዘኛ አማርኛ የተለያየ እንትኖች አሉ። ከዚህ 7 ውስጥ 6ቱ enlightenment የሚል ኮንሰፕት የለባቸው ውስጣቸው። አንዱ ምን ብሎ ያስረዳል enlightenment ብርሃነ ህሊና ይላል። ከ7ቱ ውስጥ አንዱ ውስጥ ያገኘሁት ብርሃነ ህሊና ይላል። በኢትዮጵያ ደግሞ ከቅርብ ጊዜ ጀምሮ አብሮሆት የምን ነገር ሰማርና ጽንሰ ሐሳቡ ምን እንደሆነ አይገባኝ እንደዚሁ ሲባል ሰማለው
ነገር ግን የኔ ግንዛቤ በእንግሊዝኛ ስለሆነ ትንሽ ቀለል አድርጌ ለኛ በሚገባን መንገድ ለመቀሰር እሞክራለሁ። ኢንላይትመንት የሚል ኮንሰፕት ጽንሰ ሐሳብ በሃ መንገድ መግለጽ ይቻላል ከኔ ጥናት። Edification ሊሆን ይችላል, cultivation ሊሆን ይችላል, refinement ሊሆን ይችላል, illumination ሊሆን ይችላል, sophistication ሊሆን ይችላል, wisdom ሊሆን ይችላል, open-mindedness ሊሆን ይችላል, awareness ሊሆን ይችላል, broad-mindedness ሊሆን ይችላል, እንደዛ ያለ በሃ መንገድ መግለጽ ይቻላል ይሄን ኮንሰፕት ቃል በቃል ማለት ነው። Enlightenment ደግሞ ከenlightened ጋር የተያዘ የተሰናሰነ አንድ ቤተሰብ ኮንሰፕት ኢንላይትንድ የሚለው ኮንሰፕት ደግሞ በ15 መንገድ መግለጽ ይቻላል። ሲቪላይዝድ ሊሆን ይችላል ኢንላይትንድ ማለት ካልቲቬትድ ሊሆን ይችላል ሊብራል ሊሆን ይችላል ሪፋይንድ ሊሆን ይችላል ቶለራንት ሊሆን ይችላል ሪዝነብል ሊሆን ይችላል ኖሌጀብል ሊሆን ይችላል ራሽናል ሊሆን ይችላል ዌል ኢንፎርምድ ሊሆን ይችላል እንደዛ ያለ ይሄ በሌላ መንገድ enlightenment ዘርዘር አድርጎ ደግሞ የሚቀስረው አባባል በእንግሊዘኛ the gaining of knowledge and understanding አንደኛው definition ሲሆን ሁለተኛው a European intellectual movement of the late 17th and 18th centuries emphasizing reason and individualism rather than tradition. Enlightened demo, someone with enlightened attitude has sensible modern views and treat people fairly and kindly. Enlightened attitude when approach malate ehenon ene wanna የመቻቻል ፌርሊ እርስ በርስን ትሪት የማድረግ ኢንላይትንድ ከመሆናችን የሚመነጭ እና ይሄ ኢንላይትመንት በፍልስፍናው ዲፋይን ሲደር ይሄን በእንግሊዘኛው ነው አሁን እስካሁን የተናገርኩት በእንግሊዘኛው ምን ይባላል? Enlightenment is man's emergence from his own self-imposed immaturity. Maturity is the inability to use one's understanding without guidance from another. This immaturity is self-imposed when its cause lies not in lack of understanding, but a lack of resolve and courage to use it without guidance from another. Sapere, Odi, have courage to use your own understanding. That is the motto of enlightenment. Immanuel Kant emibal germanawi endezia adergo standard yihone philosophical definition askamtotal. ለምን እንደው ይሄንን ሁሉ ለመናገር የሚያበቃኝ enlightenment backgroundን በሰጣችሁ አውሮፓዎች በእድገታቸው ወደ አራት ስቴጆችን አልፏል። አምስተኛው አሁን postmodern society የሚባል ደረጃ ደርሷል። አምስተኛው መጀመሪያው አውሮፓዎች ከተኙበት ጨለማ ዘመን ከመባል እኛ እናውቀም ጨለማ ዘመን በአፍሪካ የሚታወቀው የብርሃን ዘመን ነበር ለአፍሪካ ጨለማ ዘመን የሚሉት ትንሽ ካንቀላፉበት ነቃነቃ ድንብርብር እንደማለት ማለት ሬኖሳንስ የሚባል ዘመን 14ኛ 15ኛ ክፍለ ዘመን አውሮፓዎች ከጨለማ ዘመን ትንሽ ጭላንጭል ብርሃን ማየት የጀመሩ ማለት በእኛ ቋንቋ ተሐድሶ ይላል። ነገር ግን ለኔ ተሐድሶ ሬኖሳንስን የሚመጥን የአማርኛ ቃል አይደለም።
እና ይሄ ረነሳንስ ዘመን ከጨለማ ትንሽ ድንብርብር ብዥብዥ የሚል ነገር ሁኔታ ውስጥ ነበር። ይሄን ደግሞ በአርት በሞኒመንት በተለያየ በአርክቴክቸር ነገር ነው ሰው መነቃቃት የጀመረው። ትንሽ የነቁት ማነቃቃት የጀመረው ከዛ ሪፎርሜሽን የሚል ስቴጅ መጡ። ሪፎርሜሽን ስቴጅ የሮማን ካቶሊክ ቸርች ፖፕ ያለውን ሞኖፖሊ ፓወር ቻሌንጅ የማድረግ ሪፎርሜሽን ዘመን እግዚአብሔርን የመክዳት ዘመን ሳይሆን ከሮማን ካቶሊክ ፕሮቴስታንቲዝም ወይም ፕሮቴስት ያደረጉበት ሌላ ሐሳብ የመጣበት በማርቲን ሉተር በሚባል ጀርመናዊ ወደ 94 ነው 5 ተጽፎ ምክንያቱን ያስረዳበት ዘመን። ይሄ ማለት ማርቲን ሉተር ያስቀመጠው አርጊመንት ወይም ክርክር እያንዳንዱ የሰው ልጅ ከፈጣሪው ጋር መገናኘት ይችላል። የመንግስተ ሰማያትን በር ቁልፍ ያዘ ወይ ተሰጠው ሰው ልጅ የለም ብሎ ቻሌንጅ ያደረገ እና እስከዛ ጊዜ ድረስ ፖፕ የሚያዘው ነገር ነው ሁሉም አውሮፓዎች ስራ ላይ የሚያውሉት የነበረው ማለት ነው። አሁን የራስን የመግዛት የራስ ገዝ የሚባል ሁኔታ ተፈጠረ እና ይሄ ሪፎርሜሽን ደሞ ምን ወለደ? enlightenment the age of enlightenment when the age of reason የሚል ዘመን ወለደ። ይሄ ደሞ ዘመን ምንድነው ያመጣው? ሰው ልጅ autonomously ራሱን መግዛት ማሰብ የሚችል ክቡር ነው። ሁሉም ሰው የማሰብ ራሱን የማስተዳደር የማሰላሰል የማገናዘብ ችሎታ አሎ የምን ሐሳብ ተፈጠረ። ከዛ በፊት በቃ እንደ ዝም ብሎ እንደ በግ የሚነዳበት ሁኔታ አሁን ሰው ልጅ ክቡር ነው የምል አንደኛው፣ ሁለተኛው ማሰብ ይችላል። man has the ability to reason ስለዚህ the age of reason ይባላል። ሊና አለው ማሰብ ማሰላሰል ማገናዘብ ይችላል። ይምን ግለሰብ ክብሩ ስታብሊሽ ወይም በደም ተደርጎ እንዲቋቋም ተደረገ። ይህ ዘመን ደግሞ ኢንዱስትሪያል ሬቮሉሽን ይምል ስቴጅን ፈጠረ። ምን ማለት ነው? ስራ መናቅ፣ ቀጥቃጭ፣ ፋቂ፣ ሸማኔ ምናምን የሚለው ነገር ቀርቶ ሙያ ክቡር ነው የምን every job is a novel ይባላል። በእንግሊዘኛው ስራ ክቡር ነው የሚለው ሲመጣ ጥጥንጥዬ ብረት ከመቀጥቀጥ ወደ ኢንዱስትሪ እድገት መጣ። ስለታመነበት ማለት ባለሙያዎች ከፍተኛ ትልቅ ክብር አገኙ። ቀጥቃጭ ምን ተብሎ ከመናቅ አሁን እነሱ ከመከበርም አልፎ ሀብት ፈጣሪዎች የሀገርን ኢኮኖሚና ህይወት የሚለውጡ ናቸው ተብሎ ታመነበት ትልቅ ክብር ተሰጠው። enlightenment ነው ወደዚህ ይሄን ሽግግር ያመጣ እና ኢንዱስትሪያል ሬቮሉሽን ከመድረሳቸው በፊት 3 ስቴጅን አልፎ ነው የመጡት ማለት ነው። አሁን ለኔ መነሻ የሚሆነኝ ምንድነው የኛ ችግር ብዬ ሳሰላስል ይሄ the age of reason ወይም enlightenment አስፈላጊ ነው የሚል እምነት አለ። ለምን? ሰው ክብርነቱ በአፍሪካ ውስጥ እስካሁን አልተረጋገጠም። ሰው ክብር አይደለም። ሰው እንደፈለገ ማንም የፈለገ መጥቶ ፈላጭ ቆራጭ የሚያደርግበት ምድር ሆናለች። ሰው ክብር ነው፣ መበደል የለበት፣ መብት አለ፣ ነጻነት አለ፣ መረገጥ የለበት፣ መበደል የለበት፣ እየየ መሰኘት የለበት፣
የምለው እስካሁን በደንብ አልተረጋገጠ። ይህ መረጋገጥ መምጣት ያለበት ከኤንላይትመንት ነው መጣተ ሰው ክብር ነው የም በሄር የሆነ ነገር ምናምን ነገር ሳናሰብ ሰው ክብር ነው ዲባባ ክብር ነው ወሰን ክብር ነው ትዝታ ክብር ናት ቾ ክብር ነው መሰረክ ክብር ናት ዘዱ ክብር ኢሳያስ ሁላችንም ክብር ነን የምን የእምነት ግንዛቤ አስተሳሰብ ደረጃ መድረስ ያስፈልጋል የምን ይሆናል ዲባባ ያለ አግባብ አልበደል መሰረት ያለ አግባብ አትበደል ቾም ወሰንም ትዝታም ሁላችንም ሰው ክብርነቱ ካረጋገጠ ይሄ ምንድነው የነገርኳችሁ man's emergence or when exits ሊሆን ይችላል from self-imposed when incurred immaturity immaturity የምለው በአማርኛው ሲገለጽ ያልበሰለ እንጭጭ ያላደገ አለመብሰል ወይም አለመደርጀት ማለት በዚህ ብስለት ነው የእርስ በርሳችንን ክብርነትን የምናረጋግጥ እንጭጭ ከሆን በሆነ ነገር ሰው ሲበደል እንጭጭነታችን አይ ይሄ ጎሽ ይገባዋል ይገባታል የምንለው በሆነ ኳሊፊኬሽን ከእንጭጭነት የተነሳ ማለት ኤንላይትንድ የሆነ ወይም ካልቲቬትድ የሆነ ወይ ሲቪላይዝድ የሆነ ሲቪላይዜሽን ወይም ሲቪላይዝድ የምለው ቃል የመጣው ሲቪል ከምለው ይህንን ማረጋገጥ አልቻልንም እስካሁን ሲቪል ማለት ሰላማዊ ማለት ከዛ ነው ሰላማዊ እድገት ማለት የእርስ በርስ መበዳደል ቀርቶ እርስ በርስ በአክብሮት ትሪት መደራረግ መንከባከም ብሮድ ማይንድድ መሆን ቻይ መሆን ቶለራንት መሆን ማለት ዌል ኢንፎርምድ ስንሆን ሪዝነብል ስንሆን ሶፊስቲኬትድ ስንሆን ሰው ክቡር ነው በዜጋው በጾታው በአመኑ በሌላ ነገር ሳይሆን ሰው ክብር ነው የምልም ኳሊፊኬሽን ሳንሰጦ ማለት ያ ክብር ሰው ጥፋት አጥፍቶ ቅጣት ሲገባ እንኳን ስቲል ክብርነቱን አንከለክለው we do not deny the autonomy or the dignity of the individual and so ጥፋት እንኳን ሲያጠፋ ሰው ነው ሊሳሳት ይችላል sophistication አችን when cultivated መሆናችን ወይም rational ወይም በሊና ባንጎል ማሰብ ችሎታችን ምን ያስረዳናል ሰው ሁሉ man is fallible የምን ሁሉም ሰው ፍጹም አይደለም ዲባባ ፍጹም አይደለም ኢሳያስ ፍጹም አይደለም ተዝታ ፍጹም አይደለችም መሰረት ፍጹም አይደለችም ልትሳሳት ይችላል የምል እቅርታ የማድረግ ግንዛቤ አለን ማለት ዝም ብለን አንፈርድም በቃ መወገር አለበት መሰቀል አለበት አንልም በሰው ደረጃ ነው የምናስበው ይሄ ከመንቃት የተነሳ ነው ያነቃ ወሽ ይገባዋል በድንጋ ተወግሮ መሞት አለበት ይላል ያነቃ እንጭጭንቅላት ወይም ያላደገ ወይም ያልበሰለ አይምሮ አንጎል ያለው ሰው በድንጋ ዲባባ መወገር አለበት ይላል ዲባባ ተሳስቶ ሊሆን ይችላል ሰው ነው after all we are all human የምል ግንዛቤ ሰው ነን መልአክ አይደለም ፍጹም አይደለም
Ya malet dibaba bat afat afat makat at yellebet malet ay. Dibaba so makinan sabre wem sarike metek yellebny malet ay. Besaw daraja masseb maletin. Anna yihe makonnen mabeddel ers bersin iyeye masenyet waga masatat mawared የሚመነጨው ከዚህ እንጭጭነት ካለመብሰል ካለማደግ ካለመደርጀት የሚመነጭ ነው ወገኖች ይሄ ፍዳ የሆነብን ሁኔታ እኔ የምገነዘበው ለምንድን ነው ይሄን ያክል የምንጨካከል ለምንድን ነው እኛ መተባበር መተጋገዝ መተሳሰብ የምለው ነገር ከዚህ ጋር የተያዘ ነው በሚል እምነት ይሄን ነገር እንዳቀርብላችሁ ያነሳሳኝ ወጭ ብዬ ሳውጣ ሳወር ምንድነው ይሄ ምንድነው መሰረቱ እንዴ ሰው ክብር ነው ተብዬ ነው እኔ ተነግሮኝ አደረኩ ህሊና አላችሁ አንድ ፈጣሪና ህሊናን ፍሩ ሰውን አትጋፉ ልጆቼ ሰውን የተጋፋችሁለት ባለቤት አለውና ፈጣሪ ሲቆነጥጥ ድብን አርጎ ነው የሚቆነጥጠው ተጠንቀቁ አንድ ፈጣሪን ብቻ ፍሩ ሰው የፈራችሁለት ከእንስሳ በታች ሆናላችሁ ምክንያቱም ሰው በለለበት እርኩስ ነገር ታደርጋላችሁ ጭካኔን መጥፎ ነገር ትሰብራላችሁ መጥፎ ነገር ታደርጋላችሁ ሊና ሲኖራችሁ አንድ ፈጣሪን ስትፈሩ ሁሉ ግዜ ትክክለኛ ነገር ፈሪሃ እግዚአብሔር ያለበት ነገር እምነት ደሞ ሉገማቹ ነው ያለ እምነት ህይወት ፈረስን ያለ ሉገም እንደመጋለብ ነው የሚሆነውና ታጠንቀቁ ተብዬ ነው ያደረው አውሮፓ መጥቼ እንግሊዝ ሀገር ኦክስፎርድ እና ኬምብሪጅ ፍልስፍና ዲፓርትመንት አይደለም የነስተማር ብርሃነ ህሊና ለናቾ ይበራላቾ እንደዛ ብሎ ሰው ይቆጣል። ይሄ ትምህርት ቤት ከመሄድ ጋር ሰርቲፊኬት ከመያዝ ጋር የተያዘ እንዳይመስላችሁ። ከማሰብ ከማሰላሰል ነው ብስለት የሚመጣ ወገኖች። ህዝባችን በጣም አርቆ የሚያስቡ አልተጻፈም አልተዘመረላቸውም እንጂ ከነ ፕሌቶ አርስቶተል ሶክራተስ የሚባሉ ከነ ኢማኑኤል ካንት የሚባሉ ከነ ሩሶ የሚባሉ ታላላቅ ፍሎሶፈሮች የበለጠ ሐሳብ ያላቸው በእኛ ቋንቋ የሚገባን ነገር እንቁይ ጥበብ ኢትዮጵያ ምድር ውስጥ አለ ወገኖች ነገር ግን ትምርት ቤት የሄዱ ሰዎች ይሄን ጥበብ ዋጋ በማሳጣት ዛሬ ያለንበት ደረጃ ደርሰናል ያ ጥበብ እንጠቀም ኢትዮጵያ ከንቁቤት ተሰራ ነበር መስራት ይቻላል የሚል እምነት አለኝ ወገኖች ሰው ክብርነቱን ሳናረጋግጥ ሌላ ነገር እንዴት ማረጋግጥ ይቻላል ወገኖች እኔ ክብር ነኝ ካልተባል ካልተከበርኩ ጉልበቴ ዕውቀቴ ያለኝ በላቤ ጥሬ ግሬ ያገኘሁት ነገር እንዴት ይከበርልኛል ወገኖች ስለዚህ self-imposed man's emergence from his own self-imposed immaturity የተባለበት ከዚህ መንቀት አስፈላጊ ነው ብዬ ስላመንኩት ይሄም ደሞ ፈጣሪ አሳንሶ ስለሰጠን ፈጣሪ አዳላም ወገኖች አንድ አይነት ከአንድ አይነት ነገር ነው አይምሯችን የተሰራ አንጎላችን ሰውነታችን የሰውነታችን አካላት የተሰሩት ከአንድ አይነት ነገር ነው ወገኖች ያንድ ሰው ከብረት ያንድ ሰው ከጭቃ አይደለም የተሰራ ያንድ ሰው ከአጥንት ያንድ ሰው ከወርቅ አይደለም የተሰራ ሁላችንም ከአንድ አይነት ነገር ነው ፈጣሪ በአምሳያው የሰራ ይሄንን መገንዘብ ስንችል ይሄንን አለመገንዘባችን እርስ በርስን ወደ ማዋረድ ደርሰናል እርስ በርስን ወደ መበደል ደርሰናል ሰው ክብር ነው ህይወቱ ቅዱስ ነው የምንጠብቀው
ጾታውን ሳናይ ወይ መስጊድ ነው ወይ ቤተ ክርስቲያን ነው ወይ ምንድነው አቀፈታ ነው ሳንል ሰው ክብር ነው የምን ይሄ ምን ይጎዳናል ወገኖች ይሄን ባለማድረጋችን ነው የጎዳን እንጂ ሰው ክብር ነው ብንል እምነት ቢኖረን ንቃት ቢኖረን ብስለት ቢኖረን ምን ይጎልብናል ወገኖች በማክበር ምን ይጎልብናል ወገኖች በመቻቻል ምን ይጎልብናል ወገኖች በመተማመን ምን ይጎልብናል ወገኖች አለመተማመን አለመቻቻል አለመከባበር ነው ችግር የሆነብን ይሄ ከንጭጭነት የተነሳ ነው የምል እምነት አለ አንድ ታላቅ አስተዋይ ሰው እንዲህ ብሏል those who are doing evil are out of ignorance ይላል ignorance ማለት ማህይምነት ማለት አይደለም ድንቁርና ማለት አንድ ሰው ትምርት ቤት እኔ ትምርት ቤት እጄ ፒኤችዲ እጄ ብዙ ማስተርስ ብዙ ዲግሪ እጄ ድንቁሮ ሊሆን ይችላል ነገር ግን ማህይም አይደለም መጽሐፍ ማንበብ ይችላል እንደ ቁራ መጮህ ይችላል ነገር ግን አስተዋይነት የጎደለኝ ሰው ይባላል ድንቁርና ስድብ አይደለም እኔ አባንዳንድ ነገሮች ዶንቆሮ ነኝ እኔ አሁን ስለ ስፔስ ሳይንስ አስትሮፊዚክስ ዶንቆሮ ነው የሚባለው ምንም ነገር አላውቅም ውቀት የለኝም ማህይምም ልባል ይችላል በዛ ነገር የተማርኩ የሰለጠንኩ አይደል ትምህርት ቤት ሄዶ ስልጠና መውሰድ ከሰለጠነ ውሻ የማይሻልበት ጊዜ ሊኖር ይችላል ዶንቆሮ ሰው ሰው ክብርነቱን የማይገባው ሰው መከበር አለበት ሰው ክብር ነው የምለው ግንዛቤና ብስለት አስተዋይነት የሌለው ሰው ከሰለጠነ እንስሳ ምንም የሚለየው ነገር የለም ዋናው ጥበብ ሰው ክብርነቱን እሱም ደግሞ ፈጣሪ ኃያል የሆነ ባለቤት አለው ሰው መግፋት የለብኝም ሰው መበደል የለብኝም ሰው መዝረፍ የለብኝም የምል እምነት ወይ አታይ ወይም ግንዛቤ ወይም ብስለት እንጭጭ አይምሮ ወይም አንጎል ያሰኛል ወገኖች ይህ immaturity ወይም አለመብሰል ወይም እንጭጭነት ማሰብ ካለመቻላችን ሳይሆን ከስንፍናችን ነው የምል እምነት አለ ወገኖች እንዲህ ተብሏል laziness and cowardice are the reason why such a large part of mankind gladly remain minors all their life long after nature has freed them from external guidance dare to know sapere out have the courage to use your own understanding is therefore the motto of the enlightenment and yesaw lij talat mindinno bulo saw bitayiqeng sinfna yemil malsesata ብዙ 100 ሚሊዮን መልስ ሊኖር ይችላል የሰው ልጅ ጣላት ስንፍና ነው ወገኖች ሌላ ሰው ክብር ወገኔ አይደል አንድ ምሳሌ ልስጣችሁ ዛሬ ቀኑ ሙሉ ሲበጠብጠኝ የዋለ ሰው አለ ወገኔ ጥቁር ሰው ነው ከጀማይካ ይመስለኛል አመጣጡ የሚጫወተው የሙዚቃ መሳሪያው 10000 እጥፍ ህግ ከሚፈቅድለት በላይ ነው ምክንያቱም እኔ ያለሁበት ሀገር ትንሽ እቃ ገዝታችሁ ድምጽን ወይን ሳውንድን ኖይዝ መለካት ይቻላል ማንንም ግለሰብ ወሮቤቱ ቢበጠብጠው ለክቶ ፖሊስ ጠርቶ ይሄው ይሄ ሰው ያስተኛኝ አልቻለም ረፍት ለሰጠኝ አልቻለም ይሄው አንብቡ ብሎ መሳራውን አሳይቶ ፖሊስ አረጋግጦ ያ ሰው እቃውን ሊወስድበት
ሊቀጣው ሊያስረው ይችላል ነገር ግን እንደ ጠላት አላየው እባክህን አስተማሪ ነኝ ትንሽ ቀንሽልኝ ስል በመጥፎ መልስ ነው የሰጠኝ ስቲል ቅም የለብኝ ይሄ ሰው አይምሮው እንጭጭ ባይሆን እኔ ቤቴ ውስጥ እንኳን ሙዚቃ እንደዛ ማስጨው ቤቴ ውስጥ ራመድ ከኔ በታች ያሉ ሰዎች ይረበሹ ሆን ብዬ እጠነቀቃለሁ በርስ ዘጋ ስከፍት አንዳንድ ጊዜ ምግብ እንኳን ሲሰራ የሆነ ማሽን ሲጠቀም እጠይቃቸዋለሁ አንዳንድ እኔ የምጠቀመው የጁስ ማሽን የሆነ ነገር ይረብሻችሁ ይሆን እላለሁ አረ ሰምተን አናውቅም እንደውም እዚህ ትኖራለህ ወይ ይሉኛል በዛ ደረጃ ንቃት ጎረቤቴን ማክበር አለ ጉዳይ አይደለም መብቴ ነው ብዬ እንደፈለግ አልፈራገጥም እንደፈረስ አልጋለሁ በቤቴ ውስጥ እንኳን አደብ አለኝ አስተዳደጌ ስለሆነ ወደች እም በማድረግ ምንም የጎደለብኝ ነገር በጣም በከፍተኛ ደረጃ ያከብሩኛል እነዛ ብዬ ስጠይቃቸው ይህ ሰው በቅርብ ጊዜ መጥቶ እንደፈለገ ሙዚቃውን ሲያንጫጫ ጎረቤት አለም ብሎ አስብ ቢያስብ ስንፍናው ነው እንጂ አይ በመጠኑ ሙዚቃዬን ላጫውት ልዝናናበት ማለት ይችላል እና መጥፎ ነገር እንኳን የሚያደርጉ ሰዎች በመጠኑ ነው የምንገመግም ይሄ ሰው እርኩስ ይሄ ሰው ጭራቅ ሰይጣን ሰው ልጅ አይደለም ብያ አላሰበም ይሄን ሰው ሌሎች ግን እንደዛ አይነት ራሳቸው መቀጣጥረ የማይችሉት ብላ ይዞ ሄዶ የሚሽረካከቱበት ሁኔታ ሰምቻለሁ በትምህርቴ ውስጥም በሶሲዮሎጂ ዲቪየንስ ኤንድ ዲሊኳንስ በመል ይሄ ነገር ምን ችግር እንደሚያመጣ በማህበረሰብ ውስጥ አውቀዋለሁ በዚህ ሁኔታ ስንት ወንጀል መበዳደል እንደሚደርስ ራሳቸውን መቆጣጠር የማይችሉ መግዛት የማይችሉ አምራቸው ያልነቃ ያልበሰለ ሰውን መብቴ ነው ብሎ ሲያስቡ ራሳቸውንም ይበድላሉ ወገኖች ለጦርነት ራሳቸውን ይዳርጋሉ ሀገራትም እንደዚህ እቺን ትንሿ ምሳሌ ነው የሰጠኋችሁ መብቴ ነው ተብሎ የፈለኩት ነገር አደርጋለሁ አይባል ሲከባበር ነው ሰው የተሳለጠ ሰላማዊ ህይወት መኖር ይሄ ደግሞ አምሮ መንቀት አለበት ትምህርት ቤት ሄዶ PhD ሚያዝ ሰርቲፊኬት ሚያዝ አስፈልጎ አምሮ ፈጣሪ እኩል ነው የሰጠ ለሰው ልጅ እዚህ ምክንያት ነው ይሄንን እስኪ 176 የሚሆኑ ነገሮችን ቶሎ ቶሎ ብዬ ጠቅሼላችሁ ልጨርስ ታላላቅ የሚባሉት major ideas የሚባሉት ይሄ enlightenment ከነጻነት ጋር 16 ነገሮች ተቀምጧል ባስተዋያችሁ እና ሳበደም ካደረጁት የተገኘው ነው የምነግራችሁ መጀመሪያ reason ወይም rationalism የሚል ይሄ ሰው ማሰብ ማሰላሰል ይችላል የሚለውን አስቀድሜ ያስረዳችሁ ማለት The first one is reason. Man is capable of reasoning and rational thinking. Masam masala salichina. So there was a glorification of human reason. Not a lik bota yeta sat oman. So masam ichina. Masala salichina. Magganazab ichina. Magganazab ichina. Marradat ichina. Yemmel. Ye ukul fat ariya satan. Saadalla zar. ጎሳ ጎጥ የሆነ ሌላ ነገር ሳይ ክራይቴሪያ ሳይለጠፍብን ለሁሉም ሰው ልጅ እኩል ፈጣሪ የሰራው ነገር ነው ወገኖች እኛ ፈጠርነው አይደለም እኛ የተሰጠንን መጠቀም ብቻ ነው ለምሳሌ አባቴ
and መሳሪያ ቢገዛልኝ ወይ ሰው ሊጎዳበት ይችላል ነው ወይ ለሰው ልጅ በረከት የሚሆን ነገር ላደርግበት ይችላል ሁለተኛው ናቹራሊዝም የሚል ወይም ናቹራል ሎ presented a scientific approach as a substitute for supernatural thoughts ምን ማለት ነው reason የሚለው በተፈጥሮ ፈጣሪ የሰጠን ወይም የተፈጥሮ ህግ አለ ብሎ የሚያምኑዋል ለምሳሌ አንድ የእንግሊዝ አስተዋይ ሰው ጆን ሎክ የሚባል ሰው እንዴት ነው state of nature is a state of perfect freedom to order their actions in dispose of their possessions and person as they think fit within the boundaries of the law of nature without asking leave or depending upon the will of any other man fatari betafatro yesetten betafatro hig yetedenegege no ila ye hig gin mawq minnichilo sinasab no lal we can only access the law of nature or God's law through consulting reason ila lazino reason way rationalism kaftenya bota yetesetto sinasalasal sinaganazeb fatari yesetten ilal endawm is a state of perfect freedom ila is a state of also a perfect equality ila በጣም ፍጹም የሆነ ነጻነት ይላል ፍጹም የሆነ እኩልነት ይላል ይሄን መረዳት የምንችለው we can only access the law of god or the perfect law of nature through reason reason in a might come so the liba the law of the beast ይላል በደል የሚያስከትሉት ከዚህ ድንቁርና የተነሳ ነው ማስተዋል ማሰላሰል መገናዘብ ያ እሺ አመሰግናለሁ ወገኖቼ ፍጹም የሆነ እኩልነትን ፍጹም የሆነ ነጻነትን መገንዘብ ወይም አክሰስ ማድረግ የምንችለው በህሊና በአንጎላችን በቀደም አተናገርኩት ብርሃነ ህሊናችን ሲበራልን ነው ወገኖች ያ ሲሆን ሰው እኩል መሆኑን ሰው ክቡር መሆኑን የሰው ህይወት ቅዱስ መሆኑን እንረዳለን reason ወይም rationalism ፈጣሪ መክዳት እንዳይመስላችሁ እንዳው ፈጣሪን የምንገነዘብበት ሶፍትዌራችን ማለት ፕሮሰሰራችን ማለት ነው reason is our central processing system to know the perfect freedom the perfect equality ye balamhon enchichnet alamabsel yemiaskettlo reasoning consult balamadragachin balamamakarachin ውስጣችንን سنማክረው ፍጹም የሆነ ከፈጣሪ የሚገለጥ ነገር አለ ይላል ይሄ ሰው ወደምች state of perfect freedom የተባለበት ምክንያት ምን ያስችለናል መሰላችሁ ይሄ state of perfect freedom የሚባለው to order their action ይላል የኛን ድርጊታችን በዛ መሰረት ነው ምናካሂዶ ማለት dispose of their possessions ያለንን ሀብት በተገቢው ጥሩ ነው በሚል ቅዱስ ነው በሚል መንገድ መጠቀም እንችላለን ማለት ነው ወገኖች within the bounds of the law of nature without asking leave or depending upon the will of any other man lela sawn fiqad sanetayek linachin yimaranal mal habtachin lebilgna annawul hiwot indibelesegno minnadergomal hiwot indifaka
ህይወት እንዲያበበ ህይወት እንዲያደገ ነው ምናደርገው ወቀታችንን ጉልበታችንን ሀብታችንን በዛ ላይ እናውላለን ማለት የምባቶች ስር ሳይደፉት ነገር ሀብትን ሰው ህይወት ስለውጡበት እንጂ ሲያቀራሩበት ስኩራሩበት ተከናንሞ ወደ ታች ሰውን የምንቁበት አይደለም ሳይደፉት የወደቀን ሲያነሱ ለለለው እጃቸው ልባቸውን ሲዘረጉ የታመመውን ሲያሳክሙ የታረዘውን ሲያለብሱ የተጠማውን ሲያጠጡ የተራበን ሲያበሉ ነው ሳይደፉ የሪዝንን ኮንሳልት የማድረግ ፍጹም የሆነ የፈጣሪን ህግ ለመገንዘብ ያስችለናል ይላል ጆን ሎክ ወገኖች አለበለዚያ በአውሬ ህግ ነው የምኖሩት ይሄን የማደርጉት ይላል ሰው የሰው ወገኖች ሰውን ፍዳ የሚያሳዩት ከዛ አንጻር ነው ወገኖች አውቆ ነው አይባልም ማወቅ የተቀደሰን ነገር ፍጹም የሆነን ከፈጣሪ የተሰጠን ጸጋ ማወቅ ነው ወገኖች እንጂ እርኩስነትን አይደለም ማወቅ አንዳንድ ሰዎች በትምህርት ቤት በሰርቲፊኬት መመዘኛ ያዩት ይሆናል እሱ አይደለም እኔ የምናገረው ሌላ ነገር ነው ወገኖች ፍጹም የሆነ state of perfect freedom state of perfect equality ፍጹም ነጻነት ምክንያቱም እኔ ሰውን በድዬ ነጻ ነኝ ማለት አልችልም ክብሬን ሲጠብቅ ክብሬ ይጠበቃል ማለት ህግ መጥቶ ለምን ሰው ረገጥ ካይለኝም ሰውን ሳረግጥ ሰውን ሳልጋፋ ለምን ሰው ተጋፋ የሚል ህግ የለም ወገኖች ሰውን ሳልበደል ሰው በደልክ ድባባ ሆይ ብሎ የሚያስረኝ ሊኖር አይችልም ሰውን ሳላዋርድ ሰው አዋረድክ ብሎ ወደ እስር ቤት የሚነዳኝ ህግ የለም ወገኖች ክብሬን ስጠብቅ የሌላውን ሰው ክብር ስጠብቅ በነጻነት እኖራለሁ ማለት that is the perfect freedom ለክብር ነገር ያለኝን ዕውቀቴን ገንዘቤን ጉልበቴን ሳውል የተቀደሰን ህይወት መኖር ማለት the virtuous the noblest life to know is to know the noblest the virtuous the righteous yen maok megenzeb bezi mebsel bezi no yemi yemimezeno brahane hillina berallet yemibal wogel nezi aynet sew wem society aybedelim wogel asazinem sewun awardim sewun asafrim wogel reason way rationality glorify yetederegebet በዚ ምክንያት ነው በስ in the state of the age of reason or the age of enlightenment እነን ሐሳብ establish የተደረገበት ለዚ ነው ወገኖቼ ሰው ክብርነቱ እንዲረጋገጥ autonomous ራሱን ችሎ ማሰብ ማሰናሰን ይህ ማለት ሰው ከእርስ በርስ አይማማርም ማለት አይደለም መጀመሪያ ክብርነቱን ሳረጋግጥ እኔን አክብሮ ከኔ መማር አይችልም እኔም ክብርነቱን ሳላረጋግጥ ወገኖቼ ሰውን እያጠላላው ዋጋው ሳልሰጠው ከዛ ሰው ሊማር ፍቃደኛ ሊሆን አልችልም ወገኖች ለዚህ ነው ናቹራሊዝም ወይም ናቹራል ሎው ለምን ይሄ ነገር የተባለው ይሄ ነው ወገኖች ሶስተኛው ኦፕቲሚዝም It was believed that natural law, like Newton's discovery, could be discovered which governs the universe. In the Newtonian physics, Newton emibbal englizawi gravitin merredat echalew fetari besetaw angolu lo ogenoch. Bemashina aidellem. Bohone neger bedingay bohone qusaqus aidellem. Fetari besetaw hillina bertollet lo ogenoch. የፈጣሪ ምስጢር ሊረዳ ይቻላል ናቹራል ሳይንስ የሚባለው ፈጣሪ የፈጠረው ነገር መገንዘብ ነው ምንም ነገር የምንፈጥረው ነገር የለም ግራቪቲ አንፈጥርም አየር አንፈጥርም ምንም ነገር የምንፈጥረው ነገር የለም
ፈጣሪ የሰጠንን ለመረዳት መቻል ማለት ነው ወገኖች ለዚህ ነው ኦፕቲሚዝም ተስፈኞች መሆን አለብን ብሎ ስታብሊሽ ያደረገ ሶስተኛው አራተኛው ሂማኒዝም Humanism, it revolves around human well-being and welfare, human liberty, human dignity, etc. It rejects any idea or institutions which restrain human freedom or liberty. Humanism is what we call because we ask a demand and ask a draw to human welfare, when yes, on cover, yes, on done in that. የሰውን ነጻነት ሂማን ሊበርቲ የሰውን ሂማን ዲግኒቲ የሰውን ክብር ክብርነትን የሚያረጋግጥ ማለት ነው ማንንም ሰው ሊገድበኝ አይገባም ክብር የሆንክ ሰው ነኝ እንስሳ ስላልሆን ማንንም እንደፈለገ ሊያስረኝ ወይ ሊቀጠቅጠኝ ወይ ሊበድለኝ አይገባም ማለት ይሄንን የሚከላከል ማለት ነው ግን እና ይሄ ከዛ ቀጥሎ ኢንዲቪዲዩአሊዝም የሚል አምስተኛው ስታብሊሽ የተደረገው ኢንዲቪዲዩአሊዝም ማለት ግለኝነት ብሎ በጥራዝ ነጠቅነት የሚያስቡ ሰዎች አሉ። ኢንዲቪዲዩአሊዝም ማለት እንደዚህ ተብሎ ተገልጿል ወገኖች በአስተዋዮች It emphasizes the importance of the individual and his inborn rights. አብሮ የተፈጠረውን ክብሩን መብቱን የመጠበቅ ማለት ነው ግለኝነት ንፉግነት አስወዳድነት ማለት ነው ወስተን ሶሳይቲስ ኢንዲቪዲዩአሊስቲክ ሶሳይቲ ላሉ ጥራዝ ነጠቅ አሳሳሰብ ያላቾ ሰው አብሮ የተፈጠረው የማይነጠል ከፈጣሪው የተሰጠው መብትና ክብር ማለት ነው ነጻነት ማለት ሳይበደል በነጻነት የመኖር ሳይበደልም በነጻነት የመኖር ማለት ለናው አንጎሉ ያልበራለት ሰው ወገኖቼ enslaved by his emotion ይባላል ለዚህ ነው we can only access the perfect freedom the law of nature and the perfect equality reasonin yemaytekem be emotion barnet yetegezza saw sawunim yemibeddel rasunum yemibeddel malat matfo neger barasu la yadergal berelawun saw la yemiyaderg mal nesa yal hone yen kibrun yal tegenezebe saw mal yecerrisno sedistenyaw relativism ibala it was the concept that different cultures beliefs and ideas and values systems had equal merits relativism sedistenyaw daraja establish yetederegew yehullum sow bahlu value ekul merit waga allaw taw sow setat aysaram iyalku fitsum no iyalku ayda neger gin አንዱ እንደ ቆሻሻ እንደ ዝቅተኛ ኢንፌሪየር አንዱ እንደ ሱፒሪየር የምታይበት ማለት አይደለም The concept that different cultures and beliefs and ideas and value systems had equal merit ሰው በሰዎች ግኝት በሰዎች ድርጊት ወገኖቼ ጥሩ ጥሩ ነገሮቻችንን ሰብስበን ደምረን አቀናጅተን እንቁዬ ህይወት መኖር እንችላለን سنከባበር equal merit አንዱን ሳንነቅ አንዱን ዝቅ ሳናደርግ አንዱን ከፍ ሳናደርግ በዚህ በተከበረ በተቀደሰ principle ላይ የቆመ ማህበራዊ ግንኙነታችን ወገኖቼ እንቁዬ ህይወት የተቀደሰ ህይወት የተከበረ ህይወት መኖር ያስችለናል ወገኖች አለበለዚያ በዚህ ጭጭነት سنበዳደል سنርስ ወርስን سنናዋርድ ነው ዘመናችን የሚጠፋው
يمل امنتنا دمدامي لاي درشان so my final thought is dare to know sapir audi germaninya imaslenyal ye emmanuel kant emibal germanawi saw indi bulwal lerase asib asnasel awta awurd lemon lina brane hlinachin indibarallin mal have the courage to use your own understanding ullachinem defran masam masalasal yigebanal rasachinin lugam inde lugam hono yiqotatrenal ስናስብ ስናወጣ ስናወርድ ወገኖቼ ሰው ክብርነቱን ስንረዳ በደል ከመፈጸም ወደ ጥሩ ነገር ወደ ተቀደሰ ነገር ማድረግ ነው የምንሄደው ራሳችን ከቀን ወደ ቀን እናድጋለን ይሄን ነገር በማናደርግበት ጊዜ አይምሯችን ይቀጭጫል አይምሯችን እንጭጭ ይሆናል ወገኖች ስለዚህ ድፍረት ይኖረን እናስብ አንጎላችን ለና ብርሃን ለናችን እንዲበራልን እንጣርላለው የሰማችሁ ጥሩ ነገር ከሆነ እግዚአብሔር በእንቁ በልባችሁ ባኖራችሁ ይጻፍላችሁ ለዛሬ በዚህ አበቃለው ጥያቄ ያለው ያልገባው ነገር ያለው ሰው መጠየቅ ይችላል ብዙ ሰዓት እዚህ ላይ አመት ሙሉ ትሬኒንግ መስጠት ወይ ማስተማር ይችላልው ነገር ግን ጭምቅ አድርጌ ያገኘሁት ነገር ነው በዚህ ሰዓት ያቀረብኩላችሁ ተባረኩልኝ ዘመናችሁ ይባረክ ህይወታችሁ ይባረክ ኑሯችሁ ይባረክ ቤተሰባችሁ ይባረክ ስራችሁ ትዳራችሁ ይባረክ ልጆቻችሁ ይባረኩ ኢትዮጵያ ሀገራችን እግዚአብሔር ይባርክልን ሰላምና ፍቅር ያብዛልን ያምጣልን እላለሁ በዚህ ጨርሻለሁ እግዚአብሔር ይስጥልኝ ስላዳመጣችሁኝ